በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላምና ፍቅር ከሁላችሁ ጋር ይሁን። ውድ የሰናፔ ቲዩብ ቤተሰቦች የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሆን ዘንድ ተመኘን። እነሆ ዛሬ ደጅ ለሚጠናው ሁሉ ፈጣን ምላሽ በሚሰጠው የብርሃን መልአክ ተብሎ በሚጠራው በቅዱስ ኡራኤል አማላጅነትና ድንቅ ጸሎት ዙሪያ አብረን እንቆያለን። ሕይወታችሁ በጭንቀት ለተሞላም የጸሎት ምላሽ ለምትፈልጉና የመልአኩ ጥበቃ ላልተለያችሁ ሁሉ ይህ ቆይታ ልዩ መንፈሳዊ በረከትን ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን ትቆዩ ዘንድ በእግዚአብሔር ስም ጋበዝን። ቅዱስ ኡራኤል ሆይ በልዑል እግዚአብሔር ዙፋን ፊት የምትቀርብ ታማኝ አገልጋይ ነህ። ስለኛ መከራና ስለ ኃጢአታችንም ብዛት በፈጣሪ ፊት ማልድልን። በቸርነት ብዛትም ይቅር ይለን ዘንድ ከቅጣት ሁሉ ያድነንና ይጠብቀን ዘንድ በብርሃን ክንፎችህ ጋርደን። ቅዱስ ኡራኤል ሆይ ዓይነ ልቦናችን በኃጢአት ጨለማ እንዳይታወር የጥበብንና የማስተዋልን ብርሃን ስጠን። በዕለተ ዓርብ የጌታችን ደም በብርሃን ጽዋ ተቀብለህ ለዓለም ሁሉ የረጨህ አንተ ነህና ዛሬም በደሙ የታጠበ ሕይወት እንዲኖረን ልባችንን ከክፋት ሁሉ እንዲነጻ በጸሎት እርዳን። ቅዱስ ኡራኤል ሆይ በረሃብና በጥም ጊዜ በጭንቀትና በመከራ ሰዓት ረዳት ሁነን። ነጻድቁ ለአቡነ አረጋዊና ለሌሎቹም ቅዱሳን የጥበብን ጽዋ እንደሰጣቸው ለእኛም ለደካሞች የጸጋንና የበረከትን መንገድ አመቻችልን። ቅዱስ ኡራኤል ሆይ በጌታ ፊት ስለኛ ምልጃ አድርግልን። ከሚታይና ከማይታይ ጠላት ሁሉ አድነን። ቤታችንን ትዳራችንን በበረከት እንዲሞላ ልጆቻችንም በጥበብና በሞገስ እንዲያድጉ አገራችንንም ሰላም እንድትሆን ወገናችንም ፍቅር እንዲሆን ከፈጣሪ ዘንድ ምሕረትን ለምነ አሰጥልን። የመብረቅ ነበልባል የምትመስል ብርቱ መልአክ ሆይ በሞት ጥላ ውስጥ ለምንኖር ለኛ የሕይወትን መንገድ አሳየን። አንተ ለነቢዩ ዕዝራ ምስጢርን እንደገለጥክለት ለእኛም የሕይወታችንን ምስጢር ግለጥልን። ዛሬም ነገም እስከ ዘላለም ድረስ በክንፎችህ ጥላ ስር ጠብቀን። ቅዱስ ኡራኤል ሆይ የብርሃን መልአክ ነህና በኃጢአትና በጭንቅ ጨለማ ለተዋጠው ሕይወታችን የጽድቅን ብርሃንን አብራልን። የሰው ልጅ በመከራ ማዕበል ሲናወጥ ተስፋውም ሲጨልም አንተ የብርሃን ጽዋ ይዘ ትደርሳለህ። ዛሬም በቤታችን በስራችንና በልባችን ውስጥ የሚታየውንና የማይታየውን ጨለማ በጸሎትህ ብርሃን ግፈፍልን። መንገዳችንንም ሁሉ ቀና አድርግልን። በውስጣችን ያለውን የፍርሃትን ድንግዝግዝ በሰማያዊው ሰላም የምትለውጠው አንተ ለነቢዩ ዕዝራ የጥበብን ጽዋ አጠጥተ ምስጢርን እንደገለጥክለት ለእኛም በዚህ ግራ በሚያጋባ ዓለም ውስጥ በቅዱስ ምልጃ የሕይወትን ብርሃን አሳየን። የብርሃን መልአክ ቅዱስ ኡራኤል ሆይ የሰው ልጅ አእምሮ ሊደርስበት የማይችለውን ምስጢረ መለኮትን ለነቢዩ ዕዝራ እንደገለጥክለት ሁሉ ዛሬም በኃጢአትና በጭንቅ ጨለማ ለተዋጠው ሕይወታችን ብርሃን ሁነን። ዓለማዊ ግርግር፣ የኑሮ ውጣ ውረድ
በልባችን ላይ የጋረዱትን ድቅድቅ ጨለማ በሰማያዊው መብረቅ ይገለጥ ዘንድ የመንፈስ ቅዱስን የብርሃንን ጸዳል አፍስስብን። ቅዱስ ዑራኤል ሆይ በድንቁርና ማዕበል ውስጥ የምንዋዥቀውን እኛን ወደ እውነተኛው የእውቀትና የጥበብ ወደብ ምራን። ቅዱስ ዑራኤል ሆይ በጭንቀት ለተያዘ አእምሮ የተስፋ ብርሃን፣ በበሽታም ለዛለ ሰውነት የፈውስ ብርሃን፣ በጥልና በቂም ለደፈረሰም ልብ የይቅርታና የፍቅር ብርሃን፣ መንገዱም ለጠፋበት ለተደናቀፈም ሁሉ የመመሪያ ብርሃን ሆነን። የብርሃን ጽዋን ያስክ መልአክ ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ቆመ ስለ እኛ አማልደን። እግራችን በሞት ጥላ ውስጥ እንዳይሰናከል የሕይወታችን መብራትም እንዳይጠፋ በቅዱስ ክንፎች ጠብቀን። የልባችን ስውር ስብራት የምታውቅ የነፍሳችንንም ጥማት የምትረዳ ቅዱስ ዑራኤል ሆይ በቤታችን በሥራችንና በጉዞአችን ሁሉ ብርሃን ቀዳሚ ይሁን። ከጨለማ ገዢና ከክፋት ሁሉ ሰውረን፣ በብርሃን ልጆች መንገድም አንተ አጽናን። የጥበብና የማስተዋል መልአክ ቅዱስ ዑራኤል ሆይ በሰማያዊው የእግዚአብሔር ዙፋን ፊት ቆመ ምስጢራትን እንደምትመረምር ለእኛ የልባችንን ደጅ ከፍተ የእግዚአብሔርን ቅዱስ ፈቃድ እንድንረዳ አግዘን። በዚህ በምድራዊው ግርግር በብዙ ድምፆችን በተሞላ ዓለም ውስጥ የእውነተኛውን የእረኛችንን ድምፅ ለመለየት ተስኖናል። ቅዱስ ዑራኤል ሆይ ልባችን የሚከብደውን ጭንቀትና የጥርጣሬ ደመና አስወግድልን። የጌታችን የኢየሱስ ክርስቶስ ፈቃድ በሕይወታችን ላይ ምን እንደሆነ፣ የትኛውም መንገድ ወደ ሕይወት እንደሚመራን፣ የትኛውም ውሳኔ ለነፍሳችን እንደሚበጃት በምልጃ አሳውቀን። ቅዱስ ዑራኤል ሆይ በውሳኔያችን ላይ የራሳችን ስሜት ሳይሆን የፈጣሪን ድምፅ እንድንሰማ፣ በትዕግስታችን ላይም የእግዚአብሔር ጊዜ ከእኛ ጊዜ እንደሚሻል እንድናምን፣ በእቅዳችን ላይም የእርሱ ጥበብ ከእኛ ዕውቀት እንደሚልቅ እንድንረዳ፣ በትሕትናችንም ላይ ፈቃድህ ይሁን ብለን ራሳችንን እንድንሰጥ የማስተዋልን መንፈስ አፍስስብን። ለነቢዩ ዕዝራ ጥልቅ ምስጢራትን እንደገለጥክለት ለእኛም በሕይወታችን የሚገጥሙንን ተግዳሮቶች የምናልፍበትን ሰማያዊ ጥበብን አድለን። በሥጋዊ ዕውቀት ብቻ እንዳንመካ በመንፈሳዊም እይታ ግን እንድንበለጽግ በአማላጅነትህ አግዘን። ቅዱስ ዑራኤል ሆይ በጨለማ ውስጥ ለሚጓዙ መሪ፣ ለታወኩትም አንተ አጋዥ፣ ለጠፉትም መንገድ ሁን። በሕይወታችን ላይ የሚሆነው ሁሉ ለእኛ ጥቅም እንደሆነ አምነን በእግዚአብሔር ፍጹም ፍቃድ ስር እንድንገዛ የብርሃን ጽዋህን አጠጣን። የብርሃን ሰይፍ የታጠቅክ የሰማያዊው ሰራዊት አለቃ ቅዱስ ዑራኤል ሆይ በክፉ መናፍስት ሴራ በጨለማው ገዢ ውጊያ ውስጥ ለምንደክመው ለእኛ ጋሻና መከታ ሁነን። በቀን ከሚበር ፍላጻ በሌሊትም በጨለማ ከሚመላለስ ክፉ ደዌ አንተ ጠብቀን። በቤታችን በሐሳባችንና በመንፈሳችንም ላይ የሚሰነዘሩትን የተንኮል መረቦች በሰማያዊ እሳትነት በጥሳቸው። ቅዱስ ዑራኤል ሆይ የጥላቻ፣ የቅናት፣ የጥርጣሬና የጭንቀት መናፍስት በልባችን ላይ ቦታ እንዳያገኙ በቅዱስ ክንፎች ጠብቀን። ቅዱስ ዑራኤል ሆይ
በቤታችን ላይ ሰላምን የሚነሱ መናፍስትን አስወግድልን። በአእምሮአችንም ላይ ዝሙትን፣ ስግብግብነትንና ክፉ ሐሳብን የሚዘሩትን ድል ንሳቸው። በስራችን ላይ መሰናክል የሚሆኑብንን የክፋት አሰራሮች ሁሉ አንተ አፍርስልን። በነፍሳችን ላይ ወደ ኃጢአት የሚጎትቱንን ፈተናዎችን በአማላጅነት አርቅልን። የመብረቅ ነበልባል የምትመስል ብርቱ መልአክ ቅዱስ ዑራኤል ሆይ አንተ በፈጣሪ ፊት ቆመህ የምታቀርበው ጸሎት ከክፋት ሁሉ ነፃ ያወጣናል። የጨለማውም ኃይል በብርሃን ፊት መቆም አይችልምና በሕይወታችን ዙሪያ የብርሃን አጥር ቅጠርልን። ቅዱስ ዑራኤል ሆይ በስምህ ስንማጸን በምልጃህም ስንታመን ከጠላት ወጥመድ አምልጠን በሰላም እንድንኖር የጠባቂነትን ጸጋ አይለየን። እስከ ዘለዓለሙ ድረስ ከክፉ ሁሉ ሰውረን። የብርሃናት መገኛ በሆነው በልዑል እግዚአብሔር ፊት የምትቆም ቅዱስ ዑራኤል ሆይ በዚህ ዓለም በሐሰትና በሽንገላ ከሸፈነው የጠፋው ልባችን የእውነትን ፀሐይ አውጣብን። እውነትን ከሐሰት፣ ብርሃንንም ከጨለማ፣ ጽድቅንም ከኃጢአት መለየት እንድንችል ሰማያዊውን መብራት በውስጣችን ላይ አብራልን። ቅዱስ ዑራኤል ሆይ በልባችን ጓዳ የተደበቀውን ክፋት፣ ተንኮልና ግብዝነት በብርሃን ሰይፍ እየቆረጥክ አስወግድልን። በልባችንም ውስጥ የእግዚአብሔር ቃል እንዲሰርጽ ፍቅሩም እንዲበዛ በምልጃ የእውነትን ዘር ዝራብን። ከንቱ ውዳሴና የዚህ ዓለም አጉል ክብር እንዳያታልለን በእውነተኛው የሕይወት መንገድ ላይ አጽናን። ቅዱስ ዑራኤል ሆይ ለታወከች ነፍስ የእውነተኛ ሰላም ብርሃን ሁን። ለተጠራጠረ ልብ የጽኑ እምነት ብርሃን ሁን። እውነትም ለራቀው አእምሮ የመንፈሳዊ ጥበብ ብርሃን ሁን። ለነቢዩ ዕዝራ የሕይወትን ምስጢርና የእውነትን መንገድ እንደገለጥክለት ለእኛም ዛሬ የልባችን መጋረጃ ግለጥልን። በውስጣችን ያለው ጨለማ ተወግዶ በፊታችን ላይ የእግዚአብሔር ክብርና የቅዱሳኑ ሞገስ እንዲታይ በብርሃነ ጽዋ እርጨን። ቅዱስ ዑራኤል ሆይ በጌታ ፊት ስለኛ ስትማልድ ልባችን የእውነት ማደሪያ፣ ቃላችንም የፍቅር መገለጫ፣ መንገዳችንም የቀና እንዲሆን አንተ እርዳን። ሁልጊዜም በእውነት ብርሃን እየተመራን ወደ መንግሥተ ሰማያት እንድንጓዝ አማላጅነት አይለየን። የሰላም መልአክ ቅዱስ ዑራኤል ሆይ የዚህ ዓለም ግርግርና የኑሮ ማዕበል ነፍሳችንን በሚያናውጣት ጊዜ ጸንተን የምንቆምበት መንፈሳዊ መርገጫ መሠረት ሁነን። ልባችን በጭንቀት ሲታወክ አእምሮአችንም በብዙ ሐሳቦች ሲባክኑ ወደ ረጋውና ወደ በረከተው የእግዚአብሔር ሰላም ምራን። ቅዱስ ዑራኤል ሆይ እንደ ማዕበል የሚነሳብንን የፍርሃትና የጥርጣሬን ኃይል በሰማያዊው ዝምታ አረጋጋልን። እግራችን እንዳይሰናከል እምነታችንም እንዳይላላ በጽኑ የፈጣሪ ቃል ላይ እንድንቆም ብርታትን ስጠን። በዓለማዊው ጫጫታ መካከል ሆነን የፈጣሪያችንን ረቂቅ ድምፅ የምንሰማበትን የልቦና መረጋጋትን አድለን። ቅዱስ ዑራኤል ሆይ በውሳኔያችን ግርግር ጊዜ ግልጽ የሆነውን የእግዚአብሔርን መመሪያ አሳየን።
በፈራታችንም ማዕበል ጊዜ የማይናወጥ የተስፋ መልህቅ ሁነን በነፍሳችንም ድካም ጊዜ በመንፈሳዊ ጥንካሬ አጽናን። የብርሃን ጽዋን የያዝክ መልአክ ሆይ አንተ ለነቢዩ ዕዝራ ግራ መጋባትን አስወግደ ልቡን እንዳረጋጋኸው ዛሬም ለእኛ ለደካሞች ረዳት ሁነን። በዙሪያችን ያለው ሁሉ ቢናወጥም እኛ ግን በአንተ አማላጅነትና በፈጣሪ ቸርነት ተከልለን በሰላም እንድንኖር አድርገን። ቅዱስ ኡራኤል ሆይ በቤት ውስጥ ሰላምን፣ በሥራ ቦታ መረጋጋትን፣ በልባችን ውስጥም የማይጠፋ ደስታን ፍጠርልን። ከግርግር ርቀን ከጭንቀትም ነፃ ሆነን በጽድቅ መንገድ እንድንመላለስ በጌታ ፊት ማልድልን። በልዑል እግዚአብሔር ዙፋን ፊት ያለማቋረጥ የምትቆም የታማኝነትና የቅድስና ምሳሌ የሆንክ ቅዱስ ኡራኤል ሆይ እኛ እንዳንተ ለፈጣሪያችን ፍጹም ታማኞች እንድንሆን በአማላጅነትህ እርዳን። በዚህ በሚያታልልና በብዙ ፈተና በተሞላው ዓለም ውስጥ ልባችን ከእግዚአብሔር መንገድ እንዳይርቅ ጥበቃህ አይለየን። ቅዱስ ኡራኤል ሆይ በሥጋዊ ፍላጎትና በዓለማዊ ክብር ሳንታለል ለቅዱስ ፈቃድ የምንገዛ ትእዛዛቱንም በደስታ የምንፈጽም አድርገን። አንተ ያለ ጥርጣሬና ያለ ማጉረምረም የፈጣሪን ትእዛዝ እንደምትፈጽም እኛም በሕይወታችን የሚገጥሙንን ፈተናዎች በትዕግስት እያለፍን እስከ መጨረሻው ድረስ በሃይማኖት እንድንጸና ብርታቱን ስጠን። ቅዱስ ኡራኤል ሆይ በእምነታችን የማይናወጽ ጽናትንና ቅንነትን አድለን። በሥራችን ያለ ግብዝነት ለፈጣሪ የምናገለግልበትን ልብን ስጠን። በቃላችን ሁል ጊዜ እውነትን የምንናገርና በታማኝነት የምንመላለስ አድርገን። በፍቅራችን ለፈጣሪና ለባልንጀሮቻችን ያለንን ፍቅር ንጹሕ እና ከድብቅ ዓላማ የጸዳ አድርግልን። እንደ ነቢዩ ዕዝራ የእግዚአብሔርን ምስጢር ለመረዳትና ፈቃዱንም ለመፈጸም የምንተጋ የሰማያዊውን ክብር የምንናፍቅ አድርገን። በትንሹም ሆነ በትልቁ ነገር ታማኞች ሆነን በመገኘት ለዕለተ ምጽአት አንተ በጎና ታማኝ ባሪያ የሚለውን የተባረከ ቃል እንድንሰማ አማልድልን ለዘለዓለሙ አሜን። የቅዱስ ኡራኤል አማላጅነት ለዘለዓለሙ ከኛ አይራቅ፣ አሜን።